በኦሮሚያ ክልል የተለያዩ የወለጋ ዞኖች ሲፈጸም አመታትን ስላስቆጠረውና ከአንድ ወር ባነሰ ጊዜ ውስጥ ትላንት ለሁለተኛ ጊዜ በዚያው በኦሮሚያ ክልል ቄለም ወለጋ ስለተፈጸመው ግድያ በምናነሳበት ይሆናል። በትላንቱ ግድያ መንግስት እስካሁን ድረስ ድርጊቱ መፈጸሙን ከመግለጽ ውጪ ምን ያህል ሰዎች እንደተገደሉ በውል ያስቀመጠው መረጃ ባይኖርም የተለያዩ አካላት ግን የሟቾች ቁጥር እስከ 300 እንደሚደርስ እየገለጹ ይገኛሉ። ተከታዩ የሪፖርተራችን ኤርሚያስ በጋሻው ዘገባም እዚሁ ላይ ያተኩራል። ኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ መንግስት በገለጸው አሃዛይ መረጃ እንኳን 338 ዜጎች ማንነታቸውን መሰረት ያደረገ ጭፍጨፋ ከተፈጸመባቸው ገና በቅጡ 2 ሳምንታት እንኳን አልሞሉም። ጠባሳው አልሻረም፣ ሐዘኑም ወጥቷል ወጣም። በጊዜው የተፈጸመውን ጭፍጨፋ አስመልክቶ የመንግስታቱ ድርጅትን ጨምሮ በርካቶች ጉዳዩ በገለልተኛ አካል ይጣራ ማለታቸው እንዳለ ሆኖ በአገር ውስጥና በባህር ማዶ የሚገኙ ዜጎች በተለያዩ መገናኛ ዘዴዎች በስፍራው ለሞቱት ብቻ ሳይሆን ስለተረፉና ለደህንነታቸው ስለሰጉ ዜጎች ድምጻቸውን ሲያሰሙ ሰንብተዋል። መግለጫዎች ከተለያዩ የመንግስት አካላትም ተከታትለው ሲሰሙ ነበር። የአማራና የኦሮሚያ ክልል ርዕሳነ መስተዳድሮች የየክልሎቻቸውን የብልጽግና ፓርቲ ማዕከላዊ ኮሚቴ አባላት ሰብስበው ድርጊቱን ፈጽሟል ያሉትን የሸኔ ቡድን ስለማጥፋት መግለጫ ሰጥተውም ነበር። ክስተቱን ተከትሎ የህዝብ እንደራሴዎች ምክር ቤትም ጉዳዩን የሚያጣራ አካል መሰየሙን ገልጾ ነበር። ይህ ክስተት ሰኔ 1 2014 ዓ.ም የብሔራዊ ደህንነት ምክር ቤት በወቅታዊ ጉዳዮች ዙሪያ ተወያይቶ መግለጫ ባወጣ በ10ኛው ቀን ነበር የተከሰተው። በወቅቱ ምክር ቤቱ በመግለጫው ላይ በኦሮሚያ ክልል ተሰራ ባለውና አኩሪ ስራ ሲል በጠቀሰው እርምጃ ልዩ ልዩ የሸኔ ቡድኖች መደምሰሳቸውንና መዋቅሩን በማጥራት አካባቢውን መልሶ መቆጣጠር ስለመቻሉ ገልጾ ነበር። ከክስተቱ በኋላ ደግሞ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ መንግስት በኦሮሚያ ክልል የዜጎች ግድያ፣ መፈናቀልና ስቃይ አላባራ ያለባቸውን የወለጋ ዞኖች መቆጣጠሩን ገልጸው ነበር። በአሁኑ ሰዓት በቄለም ወለጋ፣ በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀው የጸጥታ ኃይላችን ቁጥጥር ስር ሙሉ በሙሉ የገቡ ሲሆን በአካባቢዎቹ በተለያዩ ጫካዎች የተደበቁ አሳቻ ቦታዎች የመሸጉ የሽብር ቡድኖችን ለማጽዳት የጸጥታ አካላትና ህዝቡ አሰሳ እያደረጉ ነው የሚገኙት። ይሁንና ከዚህ ሁሉ በኋላም ትናንት ሌላ አሰቃቂ የዜጎች ጭፍጨፋ ዜና ተሰማ። አሁንም ኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ ጠቅላይ ሚኒስትር አብይ አህመድ ምሽት ላይ በማህበራዊ ትስስር ገጾቻቸው ባወጡትና ዝርዝር መረጃ ባላጋሩበት ጽሑፋቸው የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው ሲሉ መረጃውን ይፋ አደረጉ። በዚሁ ጽሑፍ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ዜጎች ጭፍጨፋ እንደተፈጸመባቸው የገለጹት ጠቅላይ ሚኒስትሩ በዜጎቻችን ላይ በደረሰው መከራ እያዘንን ይሄን አሸባሪ ቡድን እስከ መጨረሻው ተከታትለን እናስወግደዋለን ሲሉም ቃል ገቡ። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ቀደም ሲል ያነሳ ነው የጠቅላይ ሚኒስትሩ መረጃ ከወጣ ከሰዓታት በኋላ ጉዳዩን የተመለከተ መግለጫ አውጥቷል። ኮሚሽኑ በመግለጫው በአካባቢው የተጋረጠው ማንነትን መሰረት ያደረገ ጭፍጨፋና የደህንነት ስጋት በአፋጣኝ ሊቆም እንደሚገባ አሳስቧል። አክሎም ከኦሮሚያ ክልል ቄለም ወለጋ ዞን ሀዋ ገላን ወረዳ መንደር 20ና 21 የተሰኙ የአማራ ተወላጆች በብዛት ከሚኖሩባቸው ቀበሌዎች ከደረሱት መረጃዎች መግለጫው እስከወጣበት ጊዜ ድረስ ቁጥራቸው በውል ያልታወቀ ንጹሐን ዜጎች መጨፍጨፋቸውን ማረጋገጡን አስታውቋል። ኮሚሽኑ ሁኔታውን በጽኑ እየተከታተለው መሆኑን የገለጸ ሲሆን በደረሰው መረጃ መሰረት ጭፍጨፋው ከትናንት ማለዳ አንስቶ በመንግስት በሽብርተኝነት በተፈረጀው የሸኔ ቡድን የተፈጸመ መሆኑን አመላክቷል። ከግድያው በኋላ በአካባቢው የመንግስት የጸጥታ ኃይሎች የደረሱ ቢሆንም የተረፉ ነዋሪዎች ግን ወደ ሌላ አካባቢ ሸሽተው ለመጠለል እየሞከሩ ነው ብሏል ኢሰመኮ። ዋና ኮሚሽነሩ ዶክተር ዳንኤል በቀለ የዘውግ ማንነትን መሰረት ያደረገው ጭፍጨፋ በአፋጣኝ መቆም እንዳለበትና ሌላ የንጹሐን እልቂትን ለመግታት ይቻል ዘንድ የመንግስት የጸጥታ ኃይሎች በስፍራው በተጠናከረ ሁኔታ መሰማራት እንዳለባቸው አሳስበዋል። የአማራ ሚዲያ ኮርፖሬሽን ትናንት ባወጣው ዘገባ ላይ ያነጋገራቸው ከጥቃቱ የተረፉ የአካባቢው ነዋሪ ደግሞ ጥቃቱ በከባድ መሳሪያ ጭምር የተፈጸመ መሆኑን ገልጸው የሟቸው
ተመልካቾች ቁጥር 300 የሚደርስ መሆኑን ተናግረዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በማህበራዊ ትስስር ገጻቸው ጥቃቱ የአማራ ብሔር ተወላጆችን ኢላማ ያደረገና ተጠቂዎችን ለመከላከል ሙከራ ባደረጉ የኦሮሞ ተወላጆች ላይ ጭምር ያነጣጠረ ነው ብለዋል። በመሆኑም መንግስት ከአካባቢው ህዝብ ጋር በመተባበር የጀመረውን ህግ የማስከበር እንቅስቃሴ አጠናክሮ ይቀጥላል ሲሉ ጽፈዋል። ተጨማሪ ጥቃትና ጭፍጨፋ እንዳይከሰትም በሁሉም አካባቢዎች ተጋላጭ ቀበሌዎችና መንደሮችን በመለየት አስፈላጊው ጥበቃ እንዲደረግላቸው እንዲሁም ነዋሪው ራሱን በተደራጀ መልኩ እንዲከላከል የሚሊሻና የኮሚኒቲ ፖሊሲንግ ስርዓት ተጠናክሮ እንዲቀጥል ይደረጋልም ብለዋል። የኦሮሚያና የአማራ ክልሎች ኮሚኒኬሽን ቢሮዎችም በተመሳሳይ ድርጊቱን የሚያወግዙ እንዲሁም እርምጃ እየተወሰደ መሆኑንና እርምጃው እንደሚቀጥል የሚያወሱ የሐዘን መግለጫዎችን አውጥተዋል። ሌሎችም እያወጡ ነው። መግለጫዎች መውጣታቸውን የሚቀጥሉም ይመስላል። ግን ትናንትም ጭፍጨፋ፣ መግለጫ፣ ውግዘት፣ እርምጃ፣ መልሶ ጭፍጨፋ፣ ዛሬም ጭፍጨፋ፣ መግለጫ፣ ውግዘት፣ መልሶ ጭፍጨፋ። ዜጎች ይጠይቃሉ፣ እስከ መቼ? ተመልካቾቻችን እንደሰማችሁት ድርጊቱ አሳዛኝ ነው። ይህ ሁኔታ እስከ መቼ ይቀጥላል የሚለውም በሁላችንም አእምሮ ውስጥ የሚመላለስ ጥያቄ ነው። እንግዲህ ተደጋግሞ እየተባለ እንዳለው መሰሉ ግድያና ማፈናቀል ማብቂያ ያገኝ ዘንድ መንግስት የዜጎችን ደህንነት የማስጠበቅ ተቀዳሚ ኃላፊነቱን እንዲወጣ ነው እኛም ለማሳሰብ የምንወደው።